ተቀጥራ ከምትሰራበት መኖሪያ ቤት ውስጥ የተለያዩ ጌጣጌጦችና እና ወርቅ የሰረቀችው ግለሰብ በጽኑ ስራ ተቀጣች። ዘገባው የሳጅን አዳነ ደስታ ነው ረዳ ሳጅን አባይነህ ነው የማየው ዝርዝሩን ያቀርበዋል ተከሳሿ ግለሰብ ገንዘብ ብርቄ ወልደ ዮሐንስ ትባላለች የወንጀል ድርጊቱን የፈጸመችው በለሚኩራ ክፍለ ከተማ ወረዳ 14 አባዶ ገብርኤል አካባቢ ነው የአባዶ አካባቢ ፖሊስ ጣቢያ ወንጀል ምርማሪ ምክትል ሳጅን ምንል ሸየለ እንደገለጹት ግለሰቧ ተቀጥራ ከምትሰራበት መኖሪያ ቤት ውስጥ የተለያዩ ጌጣጌጦችን በመስረቅ ከአካባቢ ብትሰወርም ፖሊስ በደረሰው መረጃ መሰረት ባደረገው ክትትል በቁጥጥር ስር በመዋል አስፈላጊው ምርምር አጣርቶ ክስ እንዲመሰረትባት መዝገቡን ለሚመለከተው የፍትህ አካል መላኩን ተናግረዋል ሽን ጉዳይ ሲከታተል የነበረው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት ተከሳሿ የስርቆት ወንጀሉን የፈጸመች መሆኑን አረጋግጦም በአራት ዓመት ጽኑት ስራት እንድትቀጣ የወሰነባት መሆኑን ገልጸዋል ግል ተበዳዮች መተኛታቸውን ተጠቅማ ነው በጠዋቱ ክፍለ ጊዜ የተለያዩ ወርቆችና የብር ጌጣጌጦች ሰርቃ ይዛ የተሰወረችው እኛም ይህን ጥቆማ የግል ተበዳይ በጣቢያችን ቀርበው ሰጡን በሰዓቱ የግል ተበዳይ ክስ በሚመሰረቱበት ሰዓት አንዳንድ ተጨማሪ ማስረጃዎች ነበሯቸው እንዲሁም የተጠርጣሪዋ ፎቶ የነበረ ሲሆን የግል ተበዳዮችም ከፖሊስ ጋር በአንድ ላይ በመሆን ባደረጉት ትብብር ተጠርጣሪዋ በደብረ ከተማ ከነ ቤቱ ተይዛ ለውሳኔ በጊዜ ቀጠሮ ውሳኔ ስትከታተል ቆይታ እኛም የምራን ወዝገቡን በማጠናቀቅ ፈጣን ችሎታ ረት የሚል በኋላ የአራት ዓመት ጽኑ ስራ ተፈርዶባት ይገኛል ማለት ነው መርማሪው ባስተላለፉት መልእክት ማንም ሰው ወንጀል ፈጽሞ ከህግ ተጠያቂነት ማምለጥ እንደማይችል በመግለጽ በተለይ የቤት ሰራተኛ የሚቀጥሩ ሰዎች በህጋዊ መንገድ የቅጥር ውል መፈጸም እንዳለባቸው አሳስበዋል አንድ የቤት ሰራተኛ ወደ ስራ አምኖበት ጭንቅላቱ ሲገባ ሰርቼ ይቀየራለሁ ቤተሰብን አግዛለሁ እኔ የምለወጣለሁ ብሎ ነው ትንሽ ትልቅ ሳይል በቤተሰራተኝነትም ሰራተኝነትም እንደ ስራ ቁጥሮች በየወሩ ደግሞ እየተከፈለው የተከፈለው ስራውን እየሰራ ያለው ማለት ነው ስለዚህ ስርቆት ወንጀል ፈጽመው ቢሰወሩም ጊዜ ሊፈጅ ይችላል ነገር ግን ከህግ ተሰውሮ የሚያመልጥ ስለሌለ ከእንደዚ አይነት ስርቆት ወንጀል በዚህ አይነት ሀሳብ ውስጥ ያሉ የቤተሰራተኞች ካሉ ከዚ እንደዚ ሊወጡ ይገባል ማለት ነው ቀጣሪ የቤተሰራተኛን ሲቀጥር አንደኛ ያለበቂ ዋስና ነው እየቀጠር ያለው በመታወቂያ ዋስትና ብቻ ዝም ብሎ ይቀጥራል ያ መታወቂያ ዋስትና ኦሪጂናል ሊሆን ይችላል ፎርጅድ ሊሆን ይችላል የቤት ሰራተኛ ማለት ቤት ነገር ልጅን ነገር አምኖ ተተቶ የሚካሄድለት ነው ነገ ከነጎዳ እንኳ ተከታትሎ ይህ ወንጀል ፈጽሞ ብሄድ ያ የቤት ሰራተኛ ያቺ የቤት ወንጀል ፈጽሞ ብትሄድ ተከታትሎ ፖሊስ ለመያዝ ያመቸው ዘንድ አንደኛ ሲቀጥሩ በቂ በሆነ ዋስትና የሚቀጥሩ ቢሆን የተሻል ይሆናል